ያው ደርቦልዶኝ የነጻነቱ ዘመን ያሳደገኝ ነው። ለወንጌል ሲወጣ አገልጋይ በቃ ሁሉም እንደ ንብ ከቦ ይተባበራል። why i'm going through what i'm going through የማልፈበት ነገር ለምን እንደሆነም አላውቀው። ይሄ አገልግሎትና ቸርች የምትለው ላንተ ስላልሆነ ለኛ አይሆንም እና አታስገድደን የሚል ጥያቄ ነው የጠየቁት። አውሬው ሁሌም የሚወለድ ነገር ሲኖር እንደገና እዚህ ጋር የሚጥለውን ነገር ይፈልጋል። አባት ፓስተር ቢሆን አባት አንቱ ቢባል አውትሳይድ ቤት ውስጥ አባት ነው። ልጆች ልጅ በእንጀራ ብቻ አይኖርም አያውቁም። ልጆች ናቸው። ይሄኛውን ለመረዳት ሰዎች ሙሉ ሰው መሆን መቻል አለባቸው። ሱስ የምትላቸው ነገሮች፣ ተጽዕኖ የምትላቸው ነገሮች ከባድ ነገሮች ናቸው። የእያንዳንዱን ቤት እያንኳንኳ ያለ ነው። አባቶች ናቸው አሁን አይደለ ወንጌላውያን የሚሆኑት፣ ፓስተር የሚሆኑት፣ ሐዋርያ የሚሆኑት በድሮ ነው እሱ። አሁን ሴቶችም ይሆናል። እንት ነገር ውስጥ አልፈናል። በወንጌላዊ ልጅ ስም፣ በፓስተር ልጅ ስም በዛ ጫና ብዙ ነገር ውስጥ አልፈናል። እያገለገሉ በኑሮ የሚቸገሩ የሚፈተኑ አገልጋዮች አሉ። በጣም ቅንጡ ደግሞ አገልጋዮች አሉ። የለፋህበትን የጣርክበትን ኑር፣ ደስ ይበል፣ ግን ደግሞ ድሃን አትርሳ። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። እይታ በኤክሌሽያ ሚዲያ ስር የሚተላለፍ ሳምንታዊ ፕሮግራም እንደሆነ ይታወቃል። ዛሬ በአዲስ መርሃ ግብር አዲስ ሀሳብ ወደ እናንተ መጥተናል። ዛሬ በፊታችሁ ወጣት እንግዳ ጋብዣለሁ። ብዙ ጊዜ በእይታ ፕሮግራም ወጣቶችና ሴቶች እንዲሳተፉ ጠይቃችሁኛል፣ በግል በስልክም በኢሜይልም በተለያየ መንገድ። ዛሬ እንግዲህ ለመጀመሪያ ጊዜ ወጣት ሴት እንግዳ ይዤ ወደ እናንተ መጥቻለሁኝ። ዛሬ የምንነጋገርበት ርዕስ የአገልጋዮችና የመሪዎች ልጆች ተግዳሮት ምንድን ነው በሚል ርዕስ እንቆያለን። የዛሬ እንግዳዬ ከአብነሽ ግርማ ዘውዴ ትባላለች። ነዋሪነቷ ሀገረ አሜሪካ ነው። ከአብነሽ እንኳን ደህና መጣሽ። እንኳን ደህና ቆየኝ ወንድም አለሙ። ዛሬ ከአንቺ ጋር የሚኖረን ቆይታ የቤተ ክርስቲያን መሪዎችና አገልጋዮች ልጆች ምን አይነት ተግዳሮት አላቸው? በሕይወታቸውስ ምን አይነት ሁኔታ ውስጥ ያልፋሉ? ጠንካራ ጎናቸው ምንድን ነው? ደካማ ጎናቸው ምንድን ነው? ማህበረሰቡስ እንዴት ነው ሊረዳቸው የሚገባው? ማህበረሰቡ ስንል በቤተ ክርስቲያን ያለው አማኝ ወይም አገልጋዮች፣ አጠቃላይ ቤተ ክርስቲያን አገልጋይና የአገልጋይ ልጆችን እንዴት ነው መረዳት ያለባት በሚለው ስር ነው የምንቆየው። ይሄ ርዕሰ ጉዳይ የብዙ ሰዎችን ቤት የሚያንኳኳ ሀሳብ ነው። ብዙ ሰዎች የማይነገር የማይዳሰስ የማይወራ ጉዳይ ነው እና ዛሬ ከአንቺ ጋር እንጀምረዋለን። እየቀጠልንበት በየመሃሉ እንደዚህ እያስገባን ወጣቶችን ሴቶችንና ወጣት ወንዶችንም እያመጣን የመርሃ ግብሩ አካል እናደርጋለን። ስለዚህ ለዚህ ታላቅ ውይይት ጥሪያችን አክብሬ ስለመጣሽ በድጋሚ አመሰግናለሁ። በጣም ነው የማመሰግነው። እኔም በጣም ትልቅ ክብር ይሰማኛል እዚህ በመምጣቴ። ያው አሜሪካኖች የሚሉት ነገር አለ፣ ትሪገር ዋርኒንግ የሚሉት ነገር አለና ያው እንዳልከው ብዙዎችን ያንኳኳል፣ የብዙዎችን ቤት ያንኳኳል፣ ብዙዎችን ቁስል ይነካል። ግን ያው የምንነጋገረው ለፈውስ ስለሆነ ተስፋ አለኝ እንግዲህ መልካም ነገር እንደምንነጋገር። እግዚአብሔር ይባርክ። እስኪ እንደው ጨዋታችንን ከአብነሽ ማንነሽ ከሚለው እስኪ እንጀምር፣ ከዛ ወደ ሌሎቹ እየቀጠልን እንሄዳለን። ከአብነሽ ማነች? ከአብነሽ እንግዲህ እናቴ ከአብነሽ የሚለውን ስም እሷ ናት ያወጣችልኝ፣ ከእግዚአብሔር ነሽ ማለት ነው። ከአብነሽ ማን አይደለችም የሚለውን ማውራት ይሻላል። ምክንያቱም ያለፍኩበት ጎዳና ከህፃንነት እስከ እውቀት ብዙ ነገሮች ያለፍኩ ነኝ። እንደገና በብዙዎች በሀያላን፣ በወንጌል አርበኞች፣ በነቢያት፣ በወንጌላውያን፣ በአስተማሪዎች፣ በእረኛ በቃ በነቢያት በእነሱ እጅ ያደግኩ ነኝ። እኔ በብዙዎች በጸሎት ጓዶች ተጸልዮብኝ ያደግኩ ነኝ። በወንድም እህቶች ዙሪያ ያደግኩ ነኝ። በእናት አባት ያደግኩ ነኝ እና እኔ ብዙ ነኝ ብዬ አስባለሁኝ። ሁለገብ ነኝ ብዬ አስባለሁኝ እና ከአብነሽ ዛሬ ያለችበት ባለትዳር ናት፣ የልጅ እናት ናት። እግዚአብሔር በዛ ባርኮኛል። እንደገና ያው እንዳልኩ ከልጅነቴ ኢቨን በስድስት ወር ህፃን እያለሁ ያው ደርግ ወልዶኝ የነጻነቱ ዘመን ያሳደገኝ ነኝ እና በስድስት ወር እናትና አባቴ እስር ቤት በታሰሩ ጊዜ ወንጌልን ራሱ ኦር መልእክት
መሴንጀር ነበርኩኝ ማለት ነው። ሴቶችና ወንዶች በተለዩ ጊዜ በዛ በስድስት ወር እድሜ እያስለቀሱ አባቷን ትፈልጋለች እያሉ በልብሴ ውስጥ መልእክት እያስተላለፉ የጸሎት ርዕስ እየተቀባበሉ በዛ እድሜ አባቴ ይላል በጠላት እጅ ነው እኮ ስትተላለፊ የነበረው ይላል። እና ያ ሁሉ ነኝ። ዛሬ ደግሞ እዚህ ነኝ፣ እግዚአብሔር ይመስገን። አገሬ መምጣት ችያለሁ፣ እናንተን ማየት ችያለሁ። እና ብዙ ነኝ እኔ ከአብነሽ። እንግዲህ አባትና እናትሽ በታሰሩ ጊዜ በአንቺ ልብስ ውስጥ እየተደረገ ወደ ወይን ቤት ሲኬድ መልእክት ተሸክመሽ ትሄጂ ነበር ማለት ነው ከቅዱሳን። ስለዚህ በዛን ጊዜ ነው አገልግሎት የጀመርሽው ብለን እናስብ። እንደዛ ብለን እናስብ በዛ ጊዜ። በጣም ደስ ይላል። አሁን ዛሬ ቤተ ክርስቲያን ያለችበት ሁኔታ ዝም ብሎ ከሰማይ እንደወረደ እምቧይ አይደለም፣ ወይ ዝም ብሎ እንደበቀለ ነገር አይደለም። ብዙ ዋጋ ተከፍለዋል። ቅዱሳን ብዙ ዋጋ ከፍለዋል። ሁላችንም የእነዚህ ዋጋ የከፈሉ አባቶችና እናቶች ውጤት ነን። አባትሽ ጋሽ ግርማ ዘውዴ በጣም ዝነኛ መጽሐፍ ጽፈው ነበረ። ብዙ ቅዱሳን ያውቋታል መጽሐፏ። ኢትዮጵስ ነበር የምትባል? አዎ፣ ኢትዮጵስ፣ ኢትዮጵስ። ስለዚህ በዚህ ብዙዎች ያስታውሱሻል። ጋሽ ግርማ ያን መጽሐፍ በጻፈበት ጊዜ በእኛ ሀገር በክርስቲያን ማህበረሰቡ ዘንድ ብዙ መጽሐፍቶች ብዙ የሚታወቁ አልነበሩም እና በሁሉም አማኝ እጅ ትዞር ነበር ያች መጽሐፍ እና ብዙ ታሪክም ብዙ ነገርም ደግሞ ከዛ መጽሐፍ አግኝተናል። እስኪ እንደው ወደ ውይይታችን በደንብ እየገባን እንሄድ። አሁን አንቺ ማን እንደሆንሽ እንዴት እንደተወለድሽ ያለውን ነገር እየነገርሽን ነው። በደንብ ሀሳቡ ላይ እንግባና ወደ ዋናው መርሃ ግብራችን። ትላንትም ሆነ ዛሬ የቤተ ክርስቲያን መሪና አገልጋይ ልጆች ተግዳሮት ምንድን ነው? እስኪ ይሄን ከአንቺ ህይወትና ገጠመኝ ጋር አያይዘሽ እንጫወተው። ምክንያቱም ዛሬ የምናነሳው በብዙ ቤት ውስጥ ያለ ታሪክ ነው እና ምን አይነት ተግዳሮት ነው የሚገጥመው የአገልጋይ ልጆችን በተለይ ደግሞ ከልጅነታቸው ጀምሮ ሲያድጉ እድሎች እንዳሉ ሁሉ ቅድም እንዳልሽን አሁን ይጸለይልሽ ነበር፣ ነቢያቶች ነበሩ፣ አስተማሪዎች ነበሩ፣ እረኞች ነበሩ። የእነዚህን ሁሉ አገልግሎት ስታገኝ ነው ያደግሽው። ይሄ በጣም አዎንታዊ የሆነው ወይም ደግሞ በጣም ጠቃሚ የሚባለው በጣም ጥሩ የሚባለው ገጽታ ሆኖ፣ በሌላ መልኩ ደግሞ ያለው ቻሌንጅ ምንድን ነው? የአገልጋይ ልጅ መሆን የአገልጋይ ልጅ ስትሆን፣ ያው አገልጋይ ማለት መሬት ማለት ነው አይደለ? ለሌሎች የሚነጠፍ አባቴ ወደ አገልግሎት ሊገባ ሲል ምን ትባላለህ ሲባል ምን ስም እንስጥ? አንተ ሁሉ ገብነ ሁሉ ነገር ውስጥ እንትን ትላለህ ትገባለህ፣ እና ምን አይነት ስም እንስጥ ሲሉት በር ጠራጊም በሉኝ፣ ዋናው ወንጌል ማገልገሌ ነዋል። እና አገልጋይ በቃ በዛ ጊዜ ማለት ነው አባት እናቶቻችን ወንጌልን ይዘው በተነሱ ጊዜ ምንም በቃ ልጆቹን መስዋዕት አድርጎ እንደ ይስሐቅ ማለት ነው አብርሃም ይስሐቅን መስዋዕት እንዳደረገው እንዳጋደመው እግዚአብሔር ሰዋልኝ ሲለው ልጆቻቸውን ትዳራቸውን ሰውተው በቃ ለወንጌል ለክርስቶስ ኢየሱስ ራሳቸውን የሰጡ ናቸው። እና በዛ መካከል እኛም እናታችን በጣም ብዙ ሰርታብናለች። ቤት ውስጥ በቃ ባይብል ስተዲ በማድረግ ማታ ማታ ኃላፊነት በመውሰድ ብዙ ነገር አድርገናል። ነገር ግን ያው እንደምታውቀው የአገልጋይ ልጅ ስትሆን ሌላ እይታ አለ፣ ሌላ ኤክስፔክቴሽን አለ። በሌላ መነጽር ነው የምትታየው እና ምንም የማትክደው ነገር ነው ይሄ ነገር ደግሞ እና ያ ምን ያደርጋል? እንድትደበቅ ያደርግሃል፣ እንድትሸሽ ያደርግሃል። እና በእውቀት ልጆች የዓለምንና የእግዚአብሔርን ቤት ልዩነት አውቆ አለማደግ ሁሌ በእግዚአብሔር ቤት ሁሌ ክርስትና ብቻ ዓለም ምንድን ናት የሚለውን ልጅ ሳያቅ ሸልተርድ ሆኖ በቃ ተጠብቆ በጣም ሲያድግ ዓለም ብርቅ ትሆንበታለች። ዓለም የተሻለች ትመስለዋለች። ግን እየተነጻጸረ ብናድግ እያየን እየተነገረን ይሄ ይሄ ነው ይሄ ይሄ አይደለም እየተባልን ብናድግ የአገልጋይ ልጆች በቃ ያንን በትር ተረክበው የሚቀጥሉ መሆን ይችላሉ እና ተረካቢ መሆን ይችላሉ። ያው ተግዳሮቱ ወንጌልን ስንሰራ ቤት ውስጥ ደግሞ
ያለው ህብረት ባልና ሚስት አብሮ ቢሰራ በከባድ ሁኔታዎች ላይ ልጆች ላይ የተመካከሩ ቢሰራ እናትም ሳትደብቅ ነገሮች ችግር ሲፈጠሩ ለአባት እየነገረች እሷም ታደርገውን እያደረገች ለሱም የአባትን ፖዚሽን ሰጥታ ደግሞ ይሄን እናንተ ብታደርክ ብትል እየተቃና ይመጣ ነበር። ግን አሁንም ጊዜ አለ። አሁንም ብዙዎችን ማትረፍ እንችላለን። ያው ተግዳሮቱ ይኸው ነው። ያገልግሎት ወደ ኋላ በደንብ እንሄድበታለን። አንድ ነገር ስላነሳሽ እሱን በደንብ እስኪ እናብራራው። አሁን የቤተክርስቲያን መሪ ልጆች ወይም ያገልግሎት ልጆች በሌላውም የክርስቲያን ልጆች ምዛው ስለናስገባ እንችላለን። ከሚገባው በላይ በጥንቃቄ ይጠበቃሉ። እና ጥንቃቄው ደግሞ ከልክ ያልፋል። አሁን አንቺ እንዳልሽው ልጆቹ 16 ወይም እንግዲህ በድሮ ነው 16 17 ዛሬ ከዛም በፊት ነው ሁሉ ነገር የሚያውቁት ማለት አይምሯቸው የሚዘጋጀው። ግን 18 ዓመት ሲሞላቸው ብለን እንያዘው እንደው አጠቃላይ ባለው ሁኔታ በዛን ጊዜ ከቤት ይወጣሉ። ከቤት ሲወጡ ባህር ላይ እንደመውደቅ ነው የሚሆንባቸው። ውጩን ከውጩ ጋር መላመድ አይችሉም። እንዲህ አይነት ሁኔታ ባንቺ ውስጥ ምን ፈጠረ? እስኪ እሱን ንገሪ። እኔ በእውነት አንድ ነገር ልንገር፣ በጣም እድለኛ ነኝ ብዬ አስባለሁ። እናታችን ለበለ የስድስት ልጆች እናት ስለሆነች አባቴና እናቴ የስድስት ልጆች አሏቸው፣ ሶስት ወንድ ሶስት ሴት። እና በጣም ቃልንም ብታስተምረን መስመር ብታስይዘንም ያንን ደግሞ ፍሪደም ሰጥታናለች። ስፔስ ሊትል ስፔስ ዳት ዊ ካን ሜክ ዲሲዥንስ አይደለ፣ ራሳችን መወሰን እንድንችል በጣም ጫና ሳትፈጥር ግን እየተከታተለች እንደን በዛ ያንግድሚዋ እንግዲህ የእናቴን ልጅነት ሶስት ልጅ ወልዳ እንግዲህ እሱ ከእስር ቤት ከዘጠኝ ወር በኋላ ሲፈታ ያለውን ፎቶ አሳይቻለሁ፣ ምን ያህል ልጆች እንደነበሩ ኤርሊ ትዌንቲስ ውስጥ ነው ያሉት። እና በዛ ግን በእግዚአብሔር ቃል ፓሽን እያላት ወደ ትምህርት ወደ ራሷ ኮሌጅ ምናምን መሄድ ስትችል አይ ልጆቼን ቁጭ ብዬ አሳድጋለሁ፣ እግዚአብሔር ቁጭ ብለሽ አሳድጊ ብሎኛል፣ ማገልገል አለብኝ፣ ልጆቼን ደግሞ አገልግሎት ነው ብላ ቁጭ ብላ ስላሳደገችን እያየች ማሳደግ ችላለች። እና እያየች ስላሳደገችን ከብዙ ነገር ማምለጥ ችለናል። ያው ትንሽ ጥለን በራሳችን መንገድ መሄድ ብንፈልግም ያው ያ የተተከለው መሰረት እና የተጣለብን መሰረት ሊመልሰን ችሏል። እና ያው ዋጋም ተከፈለብህ፣ ብዙም ስራ ተሰራብህ፣ አት ኤንድ ኦፍ ዘ ዴይ የራስህ ውሳኔ አለ፣ ወስነ የምትሄደው መንገድ አለ። በአባቱ ቤት የነበረ ልጅ ወስኖ ሄዷል አይደል? ንብረቴን ስጠኝ ብሎ ጥሎ ሄዷል። እና እኔም ወደ ኒውዮርክ ስሄድ በቃ በራሴ መንገድ ነው የሄድኩት። ፕሮፌሽናሊም በምፈልገው መንገድ ሁሉ ሄጃለሁ። እና ግን በቃ ቃል የተዘራበት በጣም ትልቅ ስራ የተሰራበት እንክብካቤ የተደረገበት ልጅ እዛ ወንደር ቢያደርግም ተመልሶ ይመጣል። እና አንደኛው ተግዳሮት እንግዲህ ሌላውም አካባቢ የምናየው ማለት ነው፣ ሁሉም ቤት የሚያንኳኳ ስለሆነ ወጣትነት የሁሉም ፈተና ስለሆነ ወጣትነት ራሱን የቻለ ቻሌንጅ አለው አይደለ? ስላለው ምንድን ነው ተግዳሮቱ ብትለኝ፣ በታዘብኩትም ባየሁትም በቤትም ልጆችን አይቶ ማሳደግ፣ ስሜታቸውን ማንበብ፣ ያሉበትን ሁኔታ ማየት፣ ማዳመጥ፣ መነጋገር፣ እንደዚህ አታድርግ ብሎ ወጥሮ ከመያዝ ይልቅ እና በመጮህ በቁጣ ሳይሆን በፍቅር መያዝ፣ ሲያጠፉ ደግሞ ይሄ መንገድ ትክክል አይደለም፣ ምክንያቱም በእኛ ዓለም ውስጥ ነው የሚኖሩት። አሁን የልጅ እናት ነኝ፣ 4 ዓመት ከ6 ወር ናት ልጄ። እና እያንዳንዱን ነገር እኔ መንገር አለብኝ፣ ይህን ብታደርግ ይሆናል ትሰማለች፣ ልጆች ይገባቸዋል። በ2 ዓመታቸው የ40 ዓመት ጭንቅላት አላቸው ይባላል እና ሳይንቲፊክሊ ማለት ነው። እና ልጆችን ማናገር ሊትል ሂውመን ቢንግ እንደሆኑ ትንንሽ ሰዎች እነሱም ስሜት ያላቸው ፈቃድ ያላቸው ፍላጎት ያላቸው ማይንድ ያላቸው በራሳቸው መንገድ መሄድ የሚፈልጉ እንደሆኑ አስበን በዛ መንገድ ብንመራቸው ይሄ ሁሉ ጥፋት አይኖርም ብዬ አስባለሁ። እና አሁንም መምራት እንችላለን፣ አሁንም ማስተካከል እንችላለን ብዬ አምናለሁ። ያው ነው ተግዳሮቱ፣ ይሄ ነው ብዬ አስባለሁ። ፋሚሊ ታይም አለመኖር፣ አለመነጋገር፣ በፍቅር አለመያዝ፣ ሁሌ አድርግና አታድርግ ከሆነ ኦኬ ለምንድን ነው ማላደርግበት ምክንያት ብሎ ወንደር ያደርጋል። እና ማታደርግበት ምክንያት ይሄ ነው
ጥፋቱ ይሄ ነው ብለን ፊት ለፊት መነጋገር ግልጽነት አለመኖር ምክንያቱም ክርስቲያን ስንሆን ያው ዋን ሳይድ ነው አለ በቃ መጽሐፍ ቅዱስ እንደዚህ እናደርጋለን ግን ሆሪዞንታል መሆን አለበት ቨርቲካል እንደመሆኑም ከእግዚአብሔር ጋር እንደገና ከልጆቻችን ጋር በእነሱ ሌቭል ወርደን መነጋገር አለብን ያሉበት በእኛ ዓለም ውስጥ እንደሆነ እንዳልኩ በእኛ ዓለም ውስጥ ነው የሚኖሩት እኔ ልጄን ስወልድ የኔን ዓለም እኔ አቋለሁ እኔ ትልቅ ሰው ስለሆንኩ ማለት ነው እሷን ግን መምራት አለብኝ ይሄ ትክክል አይደለም ማለት አለብኝ በፍቅር መስመሩስ ማስገባት አለብኝ ትግስት ያስፈልጋል ከባድ ነው ልጅ ማሳደግ ደሞ ሰይጣን የሚዋጋ በልጅ ነው አንተን ካላገኘ ወደ ልጅህ ነው የሚሄደውና ለዛ እንዳይሆን በጣም ትልቅ ጥበብ ከእግዚአብሔር መጠየቅ ያስፈልጋል ወላጅነት ይሄን ያስተማረኝ ነው ያለው አሁን ብዙ ጊዜ አገልጋዮች የመድረክ አገልግሎት ላይ ትኩረት ያደርጋሉ እና ውጭ ነው ብዙ የሚሮጡት ቤት ውስጥ ያለው ነገር ይተውታል ቤት ውስጥ ያለው ነገር ራሱ የነሱ ኃላፊነት እንደሆነ አያስቡም ከዚህ ተነሳ ከብዙ ሰዎች ምንሰማውና ምንናየው ያገልጋይ ልጆች ከተወሰነ ድሜ በኋላ እንኳን ሁሉንም ላይሆን ይችላል ግን ከችግሩ ተነስተን ነው ምንናየው ብዙዎቹ አገልግሎትን መረከብ ቤተክርስቲያን ውስጥ ሚና ኑሯቸው መቀጠል ሳይሆን ጭራሹንም ቤተክርስቲያን ውስጥ እናታቸዋለን ምክንያቱም ከመጀመሪያ ጀምሮ አገልጋዮቹ ትልቅ ትኩረት የሚሰጡት ለመድረክ አገልግሎት ነው ውጭ ላለው አገልግሎት ነው ቤት ውስጥ ያለውን ነገር ይተውታል ይሄ በተለይ ደግሞ ባንጋፋ የቤተክርስቲያን መሪዎችና አገልጋዮች ላይ በልጆቻቸው ላይ ትልቅ ስብራትን እያመጣ ነውና እንዲህ አይነቱን ነገር እንዴት ነው መፈታት አለበት ብለሽ የምታስቢው በጣም ትልቅ ጥያቄ ነው ይሄ እንግዲህ ብዙ ቤት የሚኮረኮር ነው እኛ ሆነን ይሄንን ምንነጋገረው ለክስ ሳይሆን ለፈውስ ነው ቤታችንን ሊያንኳኳ ይችላል ትሪገር ሊያረጋን ይችላል ሊሰማን ይችላል ግን በቃ ህመማችን ስለሆነ ቁስላችን ስለሆነ ቁስላችንን ለማከም መነጋገር ስላለብን ነው ምንነጋገረው እኔ የሚመስለኝ የዚህ ችግር አባቶች ናቸው አሁን አይደለ ወንጌላውያን የሚሆኑት ፓስተር የሚሆኑት ሐዋርያ የሚሆኑት በድሮ ነው አሁን ሴቶችም ይሆናል አው እንግዲህ አሁን እናት ስትሆን እናት ወደ ልጆች ትመለሳለች አይደለ አው ወንጌላዊት መቤት ምትባላለች ጓደኛቸው ያ ከአባቴ ከእናቴ ጋር በጣም ወዳጅ የሆነች ያወራኋትና በቃ ልጆችን እንደሚገባ እንኳን ጡት ሳታጠቢ ለወንጌል ስለወጣሽ እግዚአብሔር በልጆች ይክስሻል ብሎኛል እና በልጆቿ እየተካሰች ያለች ሴት ናት እና ትልቅ ስራ የሰራች ሴት ናት እሱ ያኔ በዛ ጊዜ ብዙ እውቅና የለውም የሴት ልጅ አገልግሎትና አሁን በጣም ብዙ እየገፋ ይሄድን ነው አይደለ እና በዛ ጊዜ ግን አባቶች ናቸው እናቶች ቤት ነው የሚያሳድጉት የወንጌላውያን ሚስቶች የፓስተር ሚስቶች ቤት ውስጥ ናቸው ልጆች ላይ ናቸው የሚመስለኝ እኔ እውቀት አለመኖር ነው እንጂ አባት ልጁን ጠልቶ አይደለም ሚስቱን ጠልቶ አይደለም በቃ ወንጌል ላይ ስለሆነ እንትናቸው ፓሽናቸው ኮምፕሊትሊ በቃ ለኢየሱስ የተሸጠ ስለሆነ ለወንጌል የተሸጡ ስለሆኑ ልጆቻቸው እንዳልኩ ነው በቃ መሰዊያ ላይ ሰውተው ነው የሚሄዱት እውቀት ያለ መኖር ልጆች ይጎዳሉ አባትን አጥተው ሲያድጉ ይጎዳሉ ባለማለት ነው ግን አባት ወንጌላዊ ቢሆን አባት ፓስተር ቢሆን አባት አንቱ ቢባል አውትሳይድ ቤት ውስጥ አባት ነው ቤት ውስጥ ባል ነው እና የሚመስለኝ አባቶች አገልጋዮች ወደ ቤት ቢመለሱ ትዳር ስንይዝ እንግዲህ ሐዋርያው ጳውሎስም ብሏል ለሁለት ይከፈላል ብሏል አይደለ ሪስፖንሲቢሊቲው ለሁለት ይከፈላል ወደ ሚስትም ወደ ልጆችም ወደ አገልግሎትም ባላንሱን ጠብቆ መሄድ ቢቻል ያው ባላንስ አለመኖር ይመስለኛል ለዚህ ሁሉ የአገልጋይ ልጆች ጥፋት እና እኛም ማናችንም እኮ ፐርፌክት አይደለንም ሁላችንም ቤት እንቆቅልሻለን ሁላችንም ቤት ጥያቄ አለ ማንም ጥያቄ የሌለበት ሰው የለም ነገር ግን ጊዜ ብንሰጥ ለልጆች አባት ወደ ቤት ቢመለስ እናት ልጆቿን ብታይ ከአባት ጋር ሪሌሽንሺፕ ከሌለኝ አባቴን ካጣሁት the most crucial time teenage እድሜ ላይ በጣም አስፈላጊ ጊዜ እሱ በሚያስፈልገኝ ሰዓት ካጣሁት የአባትን ምክር ማን ነው የሚሰጠኝ እና ሌላ ቦታ አይን ማየት ይጀምራል ሌላ approval or ሌላ compliment እንፈልጋለን እና ይሄው ነው ችግሩ ያው ዓለም አውቅ ይመስለኛል እንጂ
በክፋትም አይደለም። አሁን ግን በእውቀት ብናደርገው ነው ተግዳሮቱ። ልጆች የመጥፋት ምክንያት በአንድነት ደግሞ ትዳር በጣም ብዙ ቻሌንጅ አለው። ማንኛውም ትዳር አልጋ ባልጋ አይደለም፣ እግዚአብሔር የፈጠረው ነው። እንደገና ሁለት ሰዎች አንድ የሚሆኑበት አይደለ ትዳር። ኮንፍሊክት ይኖራል ቤት ውስጥ። ኮንፍሊክት ሲኖር ውጪ አንቱ ስትባል፣ ቤት ውስጥ ፍሪክሽን ሲኖር፣ ልጆችም ጋር ብዙ መቀራረብ ሳይኖር ሲቀር መሸሽ ይመጣል። አባት ወደ አገልግሎት ትምህርቱም ስለሌለ ካውንስሊንግ የለም። ፍሪክሽን ሲኖር፣ አለመግባባት ሲኖር እንዴት ነው ምንፈታው? እንዴት ነው ልጆቻችንና ቤታችንን መርተን ሰክሰስፉል የሆነ በቃ መጨረስ በመልካም እንዴት ነው ምንጨርሰው የሚለውን ባለማሰብ ይመስለኛል። ግን ይሄ ሁሉ የእውቀት ማነስ ይመስለኛል፣ የትምህርት አለመኖር እንጂ ወዶ አውቆ አይመስለኝም። ምክንያቱም ለኢየሱስ የተሸጠ ለልጆቹ ዋጋ መክፈል ያቅተዋል ነው? ለጌታ አገልግሎት፣ ለወንጌሉ ስራ ወደፊት የሚሄድ ሰው እዚህ ጋር ያሉትን የራሳቸው ጉዳይ ማለት አይመስለኝም። ግን በቃ አቴንሽን ሚስት ስትይዝ፣ አሁን አባቴ አንድ ነገር አለ፣ በቃ እኔ እኮ ማርቲ ልጆቹን በደንብ ስለያዘች እኔ ወደ አገልግሎት እሷ ወደ ልጆች የሚለው ሀሳብ ነው። ከአባቴ ጋር ብዙ አይነት ኮንቨርሴሽን አድርገናል። መቼስ አጥቼዋለሁ እኮ እሱ ወንጌላዊ ሆኖ ከጥግ ጥግ ኢትዮጵያ ከ50 በላይ የሆኑ ሙሉ ወንጌል ቸርቾች እኮ ፕላንት አድርጓል፣ ብዙ ስራ ሰርቷል። በዛ ጊዜ ግን ልጆች ያጣንበት ጊዜ አለ። እሱን እና የተጎዳንበት ነገር አለ እና ውስጣችን ያለ ጥያቄ አለ። ግን በቃ ተነጋግሮ መፍትሄ ቢመጣ ይቅር መባባል፣ በቃ አባት ስቲል አባት ነው። አባት ይከበራል፣ አባት ይወደዳል። አባት ደግሞ ኑ እንዋቀስ ብሎ የለ እግዚአብሔር ራሱ ተዋቅሰን ወደ ቤት ብንመለስ ወደ ውጭ ብቻ ባንሆን እና ባላንሱን ብንጠብቅ ልጆቻችንን ማትረፍ እንችላለን። አሁን እኮ ዋናው ልጆቻችን ላይ ነው፣ ትውልድ ላይ ነው አደለ? ትውልድ ነው እያጣን ያለ ነው። የአገልጋይ ልጅ ብቻ ሳይሆን የክርስቲያን ልጅ፣ ምድራችን ተረካቢ ትውልድ እያጣን ነው። ለምን? ይሄ ሪሌሽንሽፕ ስለሌለ፣ በአባትና በልጅ መካከል ያለ ሪሌሽንሽፕ በደንብ ከስር ቢውልድ ስላልተደረገ። አባት መገሰጽ ብቻ አይደለም፣ እናት መጮህ መቆጣት ብቻ አይደለም፣ ፍቅርን መስጠት መስመር ውስጥ ማስገባት ያስፈልጋል። እና ይሄ ሁሉ እንግዲህ ብዙ ነው፣ ቀኑን ሙሉ ራሱ የሚበቃን አይመስለኝም። እውነት ነው። አሁን ላይ እንግዲህ አሁንም አንዳንድ ቦታ ላይ ችግር ይመስለኛል፣ በአንዳንድ አጥቢያዎች፣ አንዳንድ አካባቢ ደግሞ በመጠኑም የተቀረፈ ይመስላል። ብዙ ጊዜ ባለፉት በእኛ ሀገር ሲታሰብ አገልጋይ ሲባል ሁሉን ትቶ ወደ አገልግሎት ይመጣል። በቤተ ክርስቲያንም በኩል ይደረግ የነበረው ነገር በጣም በቂ አይደለም ኢኮኖሚካሊ። እና በቅርብ አንድ ሰው አውቃለሁኝ፣ አገልጋይ ነው። 18 ዓመት እስኪሞላቸው ወይም ደግሞ ራሳቸውን እስኪያውቁ ድረስ ልጆቹ እየተጎተቱም እየተገፉም ቸርች ይመጡ ነበር። ከተወሰነ ጊዜ በኋላ ግን ልጆቹ ያቀረቡት ነገር ምንድን ነው? ይሄ አገልግሎትና ቸርች የምትለው ለአንተ ስላልሆነ ለእኛ አይሆንም እና አታስገድደን የሚል ጥያቄ ነው የጠየቁት። ምክንያቱም በአገልግሎቱ ምክንያት ብዙ ዋጋ ሲከፍል ለልጆቹ በቂ ነገር መስጠት አልቻለም። ማለት የሚገባውን ነገር አቅሙ እንኳን ምንድን ነው አንድ ኢትዮጵያዊ ሊያደርገው በሚችለው አቅም እንኳን ልጆቹ ትሪት አልተደረጉም በከፍተኛ የኢኮኖሚ ችግር ምክንያት። እና ልጆቹ ከተወሰነ እድሜ በኋላ ይሄ ሁሉ ነገር የደረሰባቸው ከቤተ ክርስቲያን እንደሆነ እንዲያስቡ ነው የተደረገው። ማለት አይምሯቸው እንደዛ ነው ያሰበው። ስለዚህ ለቤተ ክርስቲያን ፍቅር የላቸውም። ቤተ ክርስቲያን ሲባል ትዝ የሚላቸው የሚሰቃየው አባታቸው ነው። ቤተ ክርስቲያን ሲባል ትዝ የሚላቸው በአገልግሎት ስም እሱ እዛ እየደከመ ግን ልጆቹን መቀለብ አለመቻሉ፣ ማስተማር አለመቻሉ፣ ማገዝ አለመቻሉ ነው። ስለዚህ አይምሯቸው ላይ ያለው ነገር ቤተ ክርስቲያንን ሲያስቡ ይሄ ነው ያለው። እንደነዚህ አይነት የተጎዱ ልጆችን ወይም እንደዚህ አይነት የተጎዱ ቤተሰቦችን ምን ታያቸዋለሽ? እንዲህ አይነት ችግር የብዙዎች ቤት ውስጥ ያለ ችግር ነውና ምንድን ነው የምትይው በዚህ ሀሳብ ላይ አንቺ? ይቅር በሏቸው። እናንተን ለመጉዳት ብለው አይደለም፣ እኛን ለመጉዳት ብለው አይደለም ማለት ይሻላል። ምክንያቱም አባቴ ለወንጌል ሲወጣ
ትምህርት ሚኒስተር ነበረ የሚሰራው አስተዳደር ክፍል ነው የተማረ ነው ዩኒቨርሲቲ የማታ ይማር ነበረ እና በጣም አገልግሎትና የደህንነት ትምህርት እየቀረጸ ያስተምር ነበር ዩኒቨርሲቲ ተማሪዎች ምን በጣም ብዙ ነገር ያደርግ ነበር እና በቃ እግዚአብሔር ውጣለኝ ሲል ስራ መተው ነበረበት አይደለ እና እናት ያለችው ምንድነው ልጆችን ህፃናት ነን እኛ እንግዲህ ልጆችን እንግዲህ ቁጭ አድርግና ንገራቸው አስራበን እንዳይሉ በኋላ ለወንጌል ስትወጣ መራብ አለ ለወንጌል ስትወጣ ዋጋ መክፈል አለ ግን አይ ቢሊቭ በዛ ጊዜ ደስ የሚል ነገር ለወንጌል ሲወጣ አገልጋይ በቃ ሁሉም እንደ ንብ ከቦ ይተባበራል አንዱ ጤፍ ያመጣል አንዱ ከሰል ያመጣል አንዱ ቤትን በቃ ኢንጂነር ኮነ እንደዚህ ላስተካክለ እንዲላድርግ ይላል ልክ እንደ ሐዋርያት ጊዜ አቅራቢዎች አሉ በቃ ለወንጌል አንተ ስትወጣ የሚተባበሩ አሉ ያ ትብብር ደርሷቸዋል ወይ እነዚህ ልጆች ነው ጥያቄው ያንን አይተውታሉ እንደገና እናታችን በጣም በእግዚአብሔር ቃል ልጅን ስናሳድግ ሰው ወንጀራ ብቻ አይኖርም አይደል ዋጋ የሚያስከፍል ነገር አለ ማንነትህ አሁን የምታልፍበት ነገር ለወደፊት ጥንካሬ ላስቆምሽ ጥሩ ነው ሐሳብሽ እንደዳለው በጣም ትልቁን ነገርም ወስጃለሁ ይቅርበሏቸው በጣም ትልቅ ነገር ነው ግን ልጆች ልጅ በእንጀራ ብቻ አይኖርም አያውቁም ልጆች ናቸው ይሄኛውን ለመረዳት ሰዎች ሙሉ ሰው መሆን መቻል አለባቸው አሁን በአገልግሎት ምክንያት የተጎዱት ልጆች ህፃናት ናቸው በልጅነታቸው ነው መሸማቀቅ ወይደረሰባቸው በኑሮ ምክንያት ዋጋ የከፈሉት አይምሯቸው ያን መሸከም አይችልም ልጅ ሰው በእንጀራ ብቻ አይኖርም የሚለው ለመረዳት ሙሉ ሰው መሆን ይጠይቃል በአይምሮ በስነ ልቦና በፊዚካል ግን ልጆቹ የተጎዱት ከዛ በፊት ነው እኔ ምን ለማለት ፈልጌ ነው ምናልባት እንደው የጋራ ብናደርገው የሚሻለው ይቅር በሏቸው የሚሻል መሰለኝ ግን ስላስቆምኩ ችግር ታቀጥ ምንም ችግር የለም አሁን ግን አድገዋል እነዛ ልጆች አሁን ትልቅ ሆነዋል አሁን ነው ይቅር ማለት የሚችሉት አዎ አሁን ነው እኮ አሁን ነው ምክንያቱም ኢን ሃይንድሳይት ነው አሁንም ቢሆን ቤተሰቦቼን ይቅር ምለው አባቴን ይቅር ምለው እናቴን ይቅር ምለው አሁን ነው ዞር ብዬ ሳየው ነው በቃ እንጂ በዛ ጊዜማ ብዙ እንቆቅልሽ ነበርኝ በዛ ጊዜ ብዙ ብስጭት ነበርኝ በዛ ጊዜ አይ ዶንት ኢቭን አንደርስታንድ ዋይ አም ጎይንግ ትሩ ዋት አም ጎይንግ ትሩ የማልፈበት ነገር ለምን እንደሆነም አላቀውም ልጅ ነኛ ምፈልገው ነገር አልተሟላልኝም የሚያስፈልገኝ ነገር ላይ አባቴ የለም ጥያቄ ሲኖረኝ የለም ምክንያቱም አገልግሎት ላይ ነው ቤተክርስቲያን መትከል ላይ ነው ወደፊት መሄድ ላይ ነው ተስማምተው ነው ሁለቱ ተስማምተው ነው እኛ እኮ እዛ ውስጥ የተገኘ ነው አይደለ እኛን ልጆችን አቅርብና አናግራቸው ኮስትል እኛ ህፃናት ነን አዎ እሺ እግዚአብሔር ካለ ይሁን ምናምን ብለን ልንተኮላትፈን ይሁን እንላለን እንጂ አባታችንን ዊኬንድ ላይ ዋክ ይዞን ዩ ኖ ከተማ ዊኬንድ ላይ ቅዳሜ እሁድ ይዞን የሚወጣው ወር ቅዳሜ ይዞን የሚወጣው እሁድ አብረን የምናመልከው የፋሚሊ ታይም ብዙ ነገር ታጣለህ እኮ በዛ ጊዜ አይገባህም እንደ ልጅ በጣም እንቆቅልሽ ነው የሚሆንብህ ሁሌ ማግኘት ሳትችል ስትቀራባትን ለወንጌል ነው ምናምን ብዬ ደረቴን ነፍቼን በቃ እንደዛ ነው አልልም ግን አሁን አድገናል አሁን እዚህ ጋነን ያለ ነው አሁን ዞር ብለን እኔና ለምንድን ነው እንደዛ የሆነው ዩ ኖ ዋይ የሚለውን ዘ ዋይ ውስጥ ብንገባ ለምን የሚለው ውስጥ ብንገባ መልሳችንን እናገኛለን በሚል እንጂ ያው ህፃንማ መች ይገባዋል እኔም እኮ አይገባኝም ነበር እኔም ሪዘንትመንት ነው ይዤ ያደግኩት ገብቶሃል ልጅ ከወለድኩ በኋላ ነው በቃ አባቴም ለሰርጌ መጣ ኦፍኮርስ ለባል ሰጠ አስረከበ ልጅ ከወለድኩ በኋላ መጣ ሁለተኛ አብረው መጡ እና በዛ ጊዜ ብዙ ማውራት ቻልን ብዙ ማውራት ቻልን ካለፈ በኋላ ማለት ነው በቃ ይቅር መባባል ቻልን እና አሁን ካደግን በኋላ ይቅር ባይነት ቢኖረን አጥፍተዋል አዎ በድለውናል አዎ ግን አውቀው አይደለም ጠልተውን አይደለም ወደው እኮ ነው ትዳር ይዘው ቤተሰብ የጀመሩት ስለዚህ በዛ መንፈስ ነው እንድናየው እንጂ በጊዜው ሁላችንም ዋጋ ከፍለናል አብረናቸው ዋጋ ከፍለናል ወላጅ ለሚከፍለው ዋጋ ልጅ አብሮ ይከፍላል ዩ ኖ እዚህ ጋር የሆነ ነገር ሲደረግ ከታች የሚደረግ ነገር አለና ያንን አልዘነጋሁም ግን አሁን እዚህ ጋር ነን ያለ ነው አሁን ምንድን ነው መፍትሄው አሁን ክስ ነው ወይስ ፈውስ ነው የሚያስፈልገን ነው ጥያቄው እና ወደ ፈውሱ ብንመጣ yes let's talk about the root cause of the problem ያው የሁሉ ነገር መሰረት አለው አይደል የሁሉ ነገር ስር አለው ግን ስሩ ላይ ከደረስክ በኋላ አዲስ ነገር ደግሞ እንገንባ ነው ወደ አዲስ ነገር እንሻገር ሪኒዋል ያስፈልገናል መታደስ ያስፈልገናል እና ያንን መፍትሄ ለማምጣት ነው እንጂ አሁን እኮ
ስንት ነገር ውስጥ ስንት ነገር ውስጥ አልፈናል። በወንጌላዊ ልጅ ስም፣ በፓስተር ልጅ ስም፣ በዛ ጫና ብዙ ነገር ውስጥ አልፈናል። አሁን ደግሞ እዚህ ነን። እግዚአብሔር አቁሞን እዚህ ካለን ምህረት ደግሞ ለነሱ እንራራላቸው። አሁን ትልልቅ ሰዎች ናቸው። ነው የስ ስሜታችን እነግራቸዋለን። ያው ልጅ ኮኮንክ መውቀስ ትችላለህ፣ ግን በቃ እንዴት ነው ማስተካከል የምንችለው የሚለውን ነው። አሁን ወደ መፍትሄው ብንመጣ የሚለው ነው የኔ ሀሳብ። ተመልካቾቻችን፣ ይህን ሀሳብ የምናነሳው የብዙ አገልጋዮች ልጆች በሀዘን ውስጥ እንዳሉ በአንድም በሌላም አውቃለሁኝ። ለዚህ ደግሞ የዳረጋቸው በበቂ ሁኔታ አገልጋዮቹ ስላልተደገፉ፣ ስላልተረዱ፣ ልጆቻቸውን መመገብ በማይችሉበት ሁኔታ የእግዚአብሔር መንግሥትና የቤተ ክርስቲያን አደራ ተሸክመው በየቆላው በየደጋው ሲሉ፣ ነገር ግን ቤታቸው በብዙ ተጎድቷል። በዚህ ምክንያት ከነሱ የመጡት ልጆች ደግሞ ሀዘን አለባቸው። ይህ ነገር ዛሬ ሊፈታ ሊታይ ይገባል። ዛሬም ቢሆን በእግዚአብሔር መንግሥት የሚያገለግሉትን አገልጋዮች ቅዱሳንና ቤተ ክርስቲያን አቅማቸው በሚችለው ሁሉ መደገፍ፣ ማገዝና አብረዋቸው መቆም ይገባቸዋል። ይሄ ትልቅ ርዕሰ ጉዳይ ነው፣ የሁላችንም ደግሞ አጀንዳ ነው። የብዙ አገልጋይ ልጆች ለተለያዩ መንፈሳዊ ተጽዕኖች ይጋለጣሉ። ዛሬ ላይ ሁለቱም ችግሮች አሉ። ዛሬም እያገለገሉ በኑሮ የሚቸገሩ የሚፈተኑ አገልጋዮች አሉ። ጥቂቶች ደግሞ በጣም ጥቂቶች ናቸው እነዚህ። ለምን እንደዛ ሆነ የሚል ጥያቄ የለኝም፣ ግን በጣም ቅንጡ ደግሞ አገልጋዮች አሉ። አሁን ከተማችን ጉራማይሌ ነች። ስለ አገልጋዮች ስናነሳ ስለ የትኞቹ ነው የምናነሳው? አንዳንዶቹ አሁን ይሄ አይገባቸውም። ለምን? አንዳንዶቹ ቅንጦች ናቸው በጣም በተለይ የተወሰኑት። በአንዳንድ አጥቢያ አንድ ሰው ወይም ሁለት ሰው በጣም ቅንጡ ነው። ብዙ ጊዜ አንድ ሰው ነው ቅንጡ የሚሆነው፣ ሌሎቹ ደግሞ መጠነኛ ነገር ሰፍሮላቸው የሚኖሩ ናቸው፣ ምንደኛ ናቸው። አጠቃላይ የክርስቲያን ልጆችና በተለይ ደግሞ የአገልጋይ ልጆች ለመንፈሳዊ ተጽዕኖ ይዳረጋሉ። መንፈሳዊ ተጽዕኖ ስር ቋንቋ ጥቼለት ነው፣ እንደው ትንሽ ፈታ ላድርገው። ዛሬ በጣም ከፍተኛ ሱስ ውስጥ ይገባሉ እና ይህ ደግሞ ቤተሰብን አንገት ያስደፋል። እናት ወይም አባት መድረክ ላይ ያገለግላሉ። ትልቅ ኃላፊነት አላቸው። እግዚአብሔርን ይወዳሉ። ለእግዚአብሔር ራሳቸውን የሰጡ ናቸው። ወደ ቤት ሲመጡ ልጆቻቸው በሱስ ውስጥ ናቸው። አንዲት ሴት አንድ ጊዜ በሶሻል ሚዲያ ላይ አይቼ ነበር ሕይወቷን ስትናገር። ካናዳ ወይም አሜሪካ ይመስለኛል የምትኖረው እሷ። ቤተ ክርስቲያን ውስጥ በጣም ታገለግላለች፣ ፓስተር ነች። ሁሉም ልጆቿ ግን በሱስ ውስጥ ናቸው። ስትመጣ በትልቅ ችግር ውስጥ ነው ቤት ውስጥ የምታሳልፈው። ይሄ እያለቀሰች ስትናገር ነው የሰማሁት፣ መድረክ ላይ የተጸለየላት። እንደኔ እንደው ምንድን ነው ምስሏንም ምኗንም ቢደብቁት ጥሩ ነበር፣ የእኛ ማህበረሰብ ስለማይሸከም። ይሄን ግን ፊት ለፊት ነበረ የምታለቅሰው፣ አገልጋዩም ሲጸልይላት የነበረው። ዛሬም በኢትዮጵያ ውስጥ ወይም ደግሞ ኢትዮጵያውያን ባሉበት ሁሉ ይሄ ቻለንጅ አለ። ልጆቹ ከሚገባው በላይ እየተገደዱም ቢሆን በጫና የመጫወቻ ጊዜያቸውን ልጁ ነው እንደ ልጅ እንዳይኖሩም ብዙዎቹ ጫና ተደርጉባቸዋል። ይሄ ምንድን ነው በጣም መንፈሳዊ ለማድረግ የሚደረገው ትግል በራሱ አሰልቺ ነው ለልጆቹ። ስለዚህ ልጆቹ የሆነ ወቅት ላይ ሲደርሱ ሁሉንም ይተውታል። ከዛ በተቃራኒው ደግሞ ሱስ ውስጥ እና የማይጠበቅ ነገር ውስጥ ይገባሉ። እና እዚህ ላይ እስኪ ትንሽ ሀሳብ ሰጭና እንለም። እንዳልኩህ ልጆችን አለማወቅ ነው እኮ ይህን ሁሉ እየፈጠረ ያለው። ልጆችን አውቆ አለማሳደግ፣ በነሱ ሌቭል ወርደን በነሱ አስተሳሰብ አናግረናቸው ቢሆን። እኔ እውነት ለመናገር እናቴ ያው በጣም ያደግንበትም ኤሪያ በጣም ከባድ ኤሪያ ስለነበረ አዲስ አበባ አፍንጮ በር አካባቢ ነው ያደግነው እና መጋረድ ነበረባት፣ መከለል ነበረባት ልጆቿ እና ከአንዳንድ ልጆች ጋር እንዳንገጥም
በዚህ መንገድ አትሂዱ ማለት መቆጣጠር በዛ ጊዜ በጣም እኛ በቃ ለምን ተቆጣጠረናለች ደስተኞች አይደለንም ግን አሁን ዞር ብለን ስናየው ለራሳችን ነው ግን ቁጥጥሩንም ያለ ኮንደምኔሽን ለምን ያደረክ ብሎ በቃ በጣም ያን ልጅ እንደ ፈላጭ ቆራጭ ሳይኮንበት መስመር ብናሲዝ የሚለው ነው ግን ያው ተግዳሮት ነው ያልከው አሁን ተግዳሮቱ ለነዚህ ልጆች ጎድቷቸዋል አሁን ሁላችንም ተጎድተናል ቁጥጥሩም ከፍቅር ጋር ቢሆን ጥሩ ነበር እንደገና አሁን ይሄ ሱስ የምትላቸው ነገሮች ተጽኖ የምትላቸው ነገሮች ከባድ ነገሮች ናቸው የያንዳንዱን ቤት ያንኳንኳ ያለ ነውና በጣም ሳስበው ራሱ በቃ እኔ በእግዚአብሔር ፊት አለቅሳለሁ የክርስቲያን ልጆች የሚያልፉበት ነገር አሁን ሳስበው ያኔ እንደዚህ ያልነበረም ገባህ አይደለ ያኔ ርቆ ነው ልጅም ሲሄድ ሲጠፋም ራቅ ብሎ ነው ራሱን አጥፍቶ ነው ሶሻል ሚዲያ የለም ይቺ ሴት አሁን ያልካት ሴት እንደዚህ ስትናገር እግዚአብሔር ይባርካት ለሌላው አዌርነስ እየፈጠረች ነው ለሷ ከባድ ቢሆንም እሷ የምታልፍበት ከባድ ቢሆንም ሌላ ቤተሰብ በዚህ መንገድ እንዳይሄድ ምናልባት ኦኬ ምንድነው ምክንያቱ ብሎ ሰው መመለስ እንዲችል ሊሆን ይችላል ልታስተምር ሊሆን ይችላል ግን አገልጋይ አገልግሎቱን ብቻ ሳይሆን ለቤተሰቡም ጊዜ መስጠት አለበት 50-50 መሆን አለበት ነው እኮ እንደኔ ወይ ሆኑ ብሏል ሐዋርያ ጳውሎስ ወይ እንደኔ ሆኑ ካገባችሁ ደግሞ ልባችሁ ለሁለት ይከፈላል ብሏልና ለሁለት እንከፈል ባላንሱን እናገኘው ሚዛን ላይ እንዳለ ነገር በቃ እኩል ለማድረግ የምትሞክረው ነገር አላል በቃ እንሞክር ወደ ልጆቻችን ለመጠጋት የሁሉ አሁን እኔ ኒውዮርክ 12 አመት ኖር ያለሁኝ ሁሉ ነገር አቬለብል ነው ገብቷል በገባበት ሁሉ ዩዋንሳም ነው ትፈልጋለህ ወይ ነው ይቀርብልሃል እኮ ግን ውሳኔ የኔ ነው አይደለ ኖ ማለት አልችልም ይሄን ነገር አልፈልግም ማለት የኔ ነው ውሳኔና በራሳችንም እንግዲህ እድሜያችን ሲደርስ ምን ወስነው ነገር አለ ልጆች ራሱ ውሳኔ እንዲኖራቸው አቋም እንዲኖራቸው አስተዳደግ ላይ አመራር ላይ እንዴት ነው ምንመራቸው ለነሱ እንደዚህ የመሄድ ምክንያት እኛንን ወይ ዓለምን እንዲናፍቁ ውጪ ያለ ነገር እንዲያምራቸው ያደረግናቸው እኛንን ወይ ውጪ እንዳያደረገኝ ያለፍኩበት ጫና ነው ወይ ተደረገብኝ ጫና ነው ወይ እንደ ልጅ ሳይሆን እንደ አዋቂ መታየት የለብኝም ልጅ ኮንኩኝ አይደለ ልጅ ያለው ልጅ ነኝ በወተት ስታይል ነው ልታሳድገኝ የሚገባው ደሞ ሳድግ ደሞ ባጥንት ነው አይደለ ሐዋርያ ጳውሎስ እንዳለውና ልጅን እንደ ልጅ بنናሳድጋቸው በእኛ ሌቭል እኔ ባለሁበት በቃ እንደዚህ ማሰብ አለብሽ ብለን ፕሬሸር ስናረጋቸው ፕሬሸር የሆነ ነገር ምንድነው ይፈነዳል አይደለ እንደገና ፕሬሸር የተደረገ ነገር ሽሪንክ ያደርጋል ልጆቻችንን ሽሪንክ ያደረጉ ማሳደግ የለብንም ከኛ ጋር ኦፕን ሪሌሽንሺፕ እንዲኖራቸው ኮንቨርሴሽን እንዲኖራቸው ትንሿን ልጅ ትምርት ቤት እንዴት ነበር ከትምርት ቤት ስትመጣ ዜሮ ኤኒ ፕሮብለም የገጠመሽ ችግር አለ ወይ ምትነግሪኝ ነገር አለ ወይ ኤኒቲንግ ምንም ይሁን ምን እናትሽ ነኝ እኔ ለኔ ሁሉ ነገር ንገሪኝ you know you are safe with me ልጆቻችን ሴፍቲ ሊሰማቸው ይገባል ከኛ ጋር ወደኔ መጣ ልጅ ያላትን ተግዳሮትና ቻሌንጅ እየመጣች ለእናቷ መንገር ከቻለች መንገድ ማስያዝ ይችላል ግን የሆነ ስሜት ላይ ሆና ትምርት ቤት የሆነ ነገር ተፈጥሮ ቤት መጣ ንጭንጭንጭንጭ ስትል ዝም ባይ ብዬ አፋፋንና እጅጇን ምላት ከሆነ ሽሪንክ ነው የምታደርገው ሁሉ ነገር ትደብቃለች እናቴም በነግራት ትጮህብኛለች ወይ ትመታኛለች ነው የምትለው ስለዚህ አይ ቲንክ ወደ ልጆቻችን ብንቀርብ ለዚህ ተግዳሮት አንዳረግም እንደገና ይሄን ተግዳሮት መመለስ እንችላለን በጸሎትና በፍቅር አሁንም ልንመለሳቸው እንችላለን ብዬ አስባለሁኝ እና ከቤተሰብ ጋር ከልጆቻችን ጋር ቢያምም ቢቆረቆርም ልጆቻችን ናቸው አይደለ ቢያምም ቢቆረቆርም ሚስት ናት ልጅ የሰጠች ናት ስለዚህ ይሄንን አይቶ ትውልድ ነው አመናተርፈው በነገራችን ላይ ምሳሌ ላይ ቆአለ ልጅ ሲሰጥህ ክብር ነው በት የልጅ ሲኖርህ ደግሞ ዘውድ ነው የልጅ ዘውድ ነው ምክንያቱም ልጅህን አድርሰ ነው ወደዛ ትዳር የምታስገባው እና ልጅህን መስመር አስይዘነ ትዳርን ፈልጎ ወዶ በቃ ማግባት ፈልጋለሁ እኔም እንደዚህ መሆን ፈልጋለሁ እንዲል አድርገስ ታሳድገው እግዚአብሔር ዘውድን ይሰጣልና ወደ ዘውድ ማደግ ከፈለግን እዚህ ጋር ልጆቻችን መስመር ማስያዝና በቃ በፍቅር እንደገና ተቅጻጽም ግድ ነው
ገብቷል አባቴ የሚወደውን ልጅ ይቀጣዋል እኮ ይላል መቀጣት ግድ ነው ባለቤቴ እንትና አይልም በጣም ፍቅር እንደሚሰጣት ጊዜ እንደሚያሳልፍ ሁሉ የአባትነት ፍርሃት እንዲኖራት አባት ስለሆነ ትንሽ ፊር መኖር አለበት ልጅ ላይ እና በዛ ፍርሃት ውስጥ ልጅ ሲኖር የአባትነት ፍርሃት የእናትነት ፍርሃት ልጅ ሲኖረው ኢቭን ጣፋት ለማድረግ ከመሰቡ በፊት እናቴን እንዳላስቆጣት አባቴን እንዳላስቆጣው የሚለው ነገር አለና መሰረቱ አይ ቲንክ የእግዚአብሔር ቃልና ያው መስመር ውስጥ ማስገባት ነው ይያስባለው ተግዳሮቱን እንግዲህ ያሰፋን ከሄድን እየሰፋ ይደል ተመልካቾቻችን ይሄን ሐሳብ ደጋግመን የምናነሳው ይሄ ፕሮግራም የሚያተኩረው እንደምታውቁት መሪዎች ላይ ነው መሪ ደግሞ ብዙ ጊዜ በቤተ ክርስቲያን የሚነሱ ችግሮችን በሀገር ላይ የሚነሱ ችግሮችን ነው የምናነሳው አንድ መሪ ውጤታማ አመራር እንዲኖረው ካስፈለገ በቤት ውስጥና በቤተሰብ ውስጥ ያለውን ውጣ ውረዶች መወያየት ስላለብን ነው እርሰ ጉዳዩን ወደ እናንተ ያመጣ ነው በጣም ጥሩ ጊዜ ያሳለፍን ነው ተመልካቾች ከዚህ ያተርፋሉ ይማራሉ ብለን ተስፋ እናደርጋለን ምንም የማያውቁት ነገር አለ ምን ነግራቸው ግን ይሁላችንን የሚሆነውን ለብዙ ሰው ጥያቄ ሆነውን ነገር ነው ወደ አደባባይ ያመጣ ነው የአደባባይ ሚስጥር ነው የአደባባይ ሚስጥር ነው ታው አይነገርም ስለዚህ እሱን ነው በአደባባይ ያመጣ ነው ስለዚህ ከዚህ ብዙ ያተርፋሉ ብለን ተስፋ እናደርጋለን እስኪ አሁን ቀጥታ ደግሞ ወደ አንቺ አገልግሎት አሁን ወዳለሽበት ሁኔታ እንምጣና አሁን በምን አይነት ሁኔታ ነው ያለሽው በምን ሁኔታ ነው የምታገለግዩ ከሙያ አንጻርስ ምን ላይ ነው የምታተኩሪው በተለይ ከአገልግሎት ጋር የተያዘ ሙያሽ ወይም ትምህርትሽ እስኪ እሱ ላይ እናውራ እስካሁን አጠቃላዩን ነገር አውርተናል አሁን ደግሞ ትንሽ ቀረብ ብለን ደግሞ ወደ አንቺ አሁን የምናወራው አንቺና አንቺ ላይ ብቻ ያለውን ነው እስካሁን ያለውን በዙሪያሽ ያለውን በሙሉ አውርተናልና ምን እያደረገሽ ነው አሁን ያለሁበት አገልግሎት ትዳሬን በመምራትና ትዳሬ ላይ መስራት ላይ ላለፉት 5 አመታት ያው ትዳር ውስጥና ልጅ ማሳደግ ላይ ነው ያለሁት ስራዬን አቁሜ ሳን ፍራንሲስኮ ከኒውዮርክ ሙቭ አድርጌ ያው ሰራ ነበር ለሲቲው በቃ ካሪየሬን ኮምፕሊትሊ 90 ዲግሪ ኦር 360 ትለዋለ 180 ትለዋለ ቀይሬ በመንግስት እና ምን አሰራርን ብዙ ነገር ያየውበት ነው 6 ወር ነው እዛ ይሰራውት ከዛ በኋላ ያው ወደ ትዳርና ወደ ልጅ ገባሁኝ ግን ያው ላለፉት አመታት በአሜሪካ ውስጥ በመኖርበት ጊዜ የተማርኩት ትምህርት አለ you know ኮሙኒኬሽን አጥንቻለሁ charity ውስጥ ሰርቻለሁ የራሴን ስራ ሰርቻለሁ ብዙ ነገሮች ሰርቻለሁ እና ያንን ልጅ በማሳደግ ጊዜ እግዚአብሔር የረዳኝ ምንድነው ያ ሁሉ ኤክስፒሪየንስ የተጠራቀመ ኤክስፒሪየንስ ለአመታት የተጠራቀሙ የስራ ኤክስፒሪየንሶች የካልቸሩ የወርክ ኤቲክስ ኤንድ ኤቭሪቲንግ ልጅ በማሳደግበት ጊዜ ውስጥ በቃ ወደ ኮቺንግ ማለት ያው አንድን ሰው ምታሰለጥነው ማሰልጠናል አይደል እንግዲህ አሰልጣኝ ለማለት ዳይሬክት ሚኒንጉ እንደዛ ይሆናል ግን በቃ የሰውን ራእይ ያያየው እንደገና ወጣቶችን ሴቶችን professional single woman አሁን ደግሞ ሞር ልጅን ያሳደኩ ስመጣ like preteen እና teen ላይ በጣም በቃ ሸክም ያለኝ አሁን እዛ ላይ ነው ቤተክርስቲያን ውስጥ አሁን በርክሊ ያለች አቤኔዘር የምትባል ቤተክርስቲያን አለች እዛ ሄዳለሁኝ አያለሁኝ ያገልጋዮች ትሬኒንግ ወስጃለሁኝ early this year በዚህ አመት መጀመሪያ አካባቢ ያገልጋዮች ትሬኒንግ ሰጥተው በቃ እስካሁን ድረስ በመገልገል አገልግሎት ነበር ቤተክርስቲያኑ ስማገለግለው አሁን ግን ያለኝን ስጦታ የተማርኩትን ትምህርት ሰርቲፋይ ያደረኩትን ኮቺንግ ላይ ሰርቲፋይ አድርጌያለሁ last year life coaching you know guiding ሰዎችንና በራስ በትምህርት መታመጣው ነገር አለ በኤክስፒሪየንስ መታመጣው ነገር አለ ባለፍክበት መታመጣው ነገር አለ እንደገና ደግሞ ሰርቲፋይድ ስትሆን ክሬዲቢሊቲ ያለውና በዛ ዙሪያ ላለፉት 3-2 አመታት ያው ኦንላይን ነው አድርጌ ነበረው ሐሳቤን ላይቭ ላይ ማለት ነው እንዴት በእግዚአብሔር ቤት ውስጥ እንዴት ነው በቅድስና በጽድቅ እግዚአብሔርን አክብረን የእግዚአብሔርንም ክብር የቤተክርስቲያንም ክብር ሳነካ እንዴት ነው ወደ ትዳር መግባት ያለብን እንዴት ነው ኮርትሺፕ you know እንዴት ነው ዴቲንግ እንዴት ነው
ትዳር ውስጥ ከገባን በኋላ ሳውን ደግሞ በቃ ከተጋቡ በኋላ ባልና ሚስቶች ክትትል ያስፈልጋቸዋል። እናት ስትሆን ደግሞ ፖስትፓርደም አለ ለሴት ልጅ እና እናቶች ላይ early marriage ላይ ወደዛ ነው ልቤ እየገፋ ያለው። ወጣቶች እና ሴቶች በቃ ወጣቶች እና ሴቶች ላይ በደንብ ከተሰራ አይ ቲንክ ብዙ ነገር መስመር የሚይዝ ይመስለኛል። ምክንያቱም ሄዋን ሳራ ብዙ ትልልቅ የትልልቅ አባቶች ሚስቶች ትልቅ ኃላፊነት ነበረባቸው። ትልቅ የሰሩት ሚና አለ እና ከነሱ ተምረን እኛስ ዛሬ ቤተክርስቲያን ውስጥ የሚወለዱ ልጆችን ትውልድን የሚረከቡ ልጆችን እንዴት ነው እናሳድጋቸው? ሚስት በሚስትነቷ ባል በባልነቱ እና እንደገና በመረዳዳት አንደርስታንድ በመደራረግ እንዴት መቀጠል እንችላለን የሚለውን ራሴን እያየሁ በመስተዋት ምክንያቱም ራስን ማየት በጣም ከባድ ነገር ነው። ራሴን በቃ ሞር እንደውም ራሴን እያየሁ ነው ላለፉት 5 አመታት በትዳር ውስጥ ሞር እየሰራው ያለሁት ራሴ ላይ ነው። ምክንያቱም the more ስትቆይ በትዳር ውስጥ the more ራስን ማንነትን ነው የምታየው። ድካመን ታየዋለ፣ ማስተካከል ያለብን ታየዋለ። ግን humility ደግሞ ይጠይቃል። ዝቅ ማለትን humble መሆንን ጸጋን እየጠየቁ መጓዘን ይጠይቃል። ምክንያቱም ትልቅ ስራ ስለሆነ ይሄ spiritual warfare እኮ ነው የልጆች ነገር። ምን ይላል ራእይ 12 ላይ በሰማይ ላይ ትልቅ ምልክት ታየ ይልና መጀመሪያ ምን ነበረች? ዘውድን ያደረገች 12 ኳክብት ያሉት ዘውድ ያደረገች ይላል። ፀሐይን የተላበሰች ይላል። ጨረቃ ከግሮቿ በታች ያሉ እርጉዝ ሴት ታየች ይላል። እና እሷ ምጧ መጥቶባት በጮኸች ጊዜ ጮኸች፣ በጣም ጮኸች ምጧ መጥቶባት። ግን ሌላ መጣ አውሬ 7 ጭንቅላት ያሉት 10 ቀንድ ያለው 7 ዘውድ አውር አክሊል ያደረገ አውሬ መጣ ይላል። እና ከዛ ከአንድ ሶስተኛውን ሲሶ ከዋክብት ይዞ ወደቀ ወደ መሬት ይላል። ማን ነው ከዋክብት? ዛሬ ከዋክብት እኮ አገልጋዮች ናቸው። የደም ቀን የምንታየው ከዋክብት እኮ እኛ ነን። አውሬው ሁሌም የሚወለድ ነገር ሲኖር እንደገና እዚህ ጋር የሚጥለውን ነገር ይፈልጋል። የምትወልደውን ልጅ እሷ ምጥ ይዟት ትጮዋለች። የምትወልደውን ልጅ ለመዋጥ ይላል፣ ለመዋጥ ቆመ ይላል። ሲሶን ከጣለ በኋላ ከዋክብትን ከጣል አንድ ሶስተኛ ማለት እኮ ብዙ ነው። እና ብዙዎች በትዳር ምክንያት የሚጣሉ አሉ፣ በተለያየ ምክንያት የሚጣሉ አሉ፣ ከትልቅ አገልግሎታቸው ከሚያበራ አገልግሎታቸው የሚወድቁ አሉ። እና ግን በብረት በትር የሚገዛው ይላል ልጅ ወለደች፣ ተነጠቀ፣ ወደ አባቱም ወደ ዙፋኑ ተነጠቀ ይላል። ከዛ እሷም እንክብካቤ እንድደረግላት 1260 ቀን ወደ በረሃ ሄደች ይላል። ከዛ አውሬው ሲከተላት እንድታመልጥ በቃ እንድትበር የትልቁ ንስር ክንፍ ተሰጣት ይላል። እና ስትበር በጣም ተበሳጨና ውሃ ካፉ ተፋ ይላል፣ እንደ ወንዝ የሆነ ጠራርጓት እንዲሄድ። ግን ምድር ተባብራ ዋጠችው ይላል። እና ከዛ በቃ ተበሳጨና ይላል እሷን ማግኘት ስላቃተው ተበሳጭቶ ተቆጥቶ በቁጣ ነው የሚለው ወደ ኋላ ተመለሰ። እሷ ክብካቤ ሊደረገላት ትሄዳለች፣ አምልጣለች። አንተ ብታመልጥ ወደ ኋላ ይመለስና የእሷ የሆኑትን ልጆቿንና የእሷ የሆኑትን ሊውጥ ይመለሳል። ግን ከውሃ ዳር ቆመ ይላል። ውሃ ዳር ማለት ባህር ዳር ማለት አሸዋ ነው። የሰይጣን መሰረቱ የአውሬው መሰረቱ አሸዋ ነው። ግን ልጆቿ ይላል ከእግዚአብሔር የተማሩ ስለሆኑ እንደዚህ ስለሆኑ በቃ እና ይሄ ምንድን ነው? እቺ ሴት እኔ አንተ ሁላችንም ቤተ ክርስቲያን ነን እና ሁላችን እኔ የገባኝን ስለሆነ የምናገረው እኛ የተረዳ ነው መረዳት አለ እኛ አምልጠናል። ልጆቻችንን ግን መስመር ካስያዝን ኢቨን ቢመለስ ወደ ልጆቻችን ቢመጣ ሊውጥ አይችልም። ልጆቻችንን አሁን ሊውጥ ልጆቻችን ውጦ ብዙዎችን አለ ብዙዎችን እያስለቀሰ አለ። እና ልጆቻችንን እናስመልጥ። ልጆቻችንን ሊውጥ ያለ ልጆቻችንን ሊቀማን ያለ ዓለም እቺ ዓለም በብርቅርቅና በውሸት በማስመሰል ይሄ አለ። እና ጊዜው አልቋል። ጊዜው እንዳለቀ አውቆ በቃ ይሄ እኮ የሰይጣን ስራም ነው። ይሄ የስጋ ብቻ አይደለም፣ የስንፍናችን ብቻ አይደለም፣ ያለማወቅ ብቻ አይደለም። This is a spiritual warfare መንፈሳዊ ውጊያ ነው። እና ቤተ ክርስቲያን ያሉ ሰዎች መሪዎች ተባብረው አብረው ቢሰሩ አንደኛው ላይ ደርሶ ቅንጡ ከሚሆን
ሁሉም ጋር እኩል እኩል ይከፋፈሉ ነበር እኮ ነው የሚለው። ያላቸውን ሁሉ አምጥተው ወደፊት ሼር ያደርጉ ነበር አይደለም የሚለው። ሼር ሁሉም ቢያደርግ ወንጌል በራስ እይታና በዶክትሪን ኦር ከሌ ከሌ በመባባል በመናቆር ሳይሆን አብሮ በመተባበር አንዱ ያለው ቤተ ክርስቲያን ሀብታም የሆነችው ቤተ ክርስቲያን የተሻለችው ቤተ ክርስቲያን ለድሃ ቤተ ክርስቲያን ብትረዳ አገልጋዮችን ብንደግፍ በመጠን ኑሩም እኮ ይላል። እኔ ተማርኩ አይደለ፣ ባለቤቴ ተማረ፣ ሰርተን ንጹህ እንትን አለ አይደለ፣ ምንድን ነው የሚባለው? ኦነስት ኤርኒንግ። ኦነስት ኤርኒንግ ካለ ቤት ልትገዛ ትችላለህ፣ መኪና ልትገዛ ትችላለህ፣ የሚያስፈልገን ልታደርግ ትችላለህ። ነገር ግን በመጠን ደግሞ ኑሩ ይላል። መጥነን ያለ ቅንጡ፣ ልጆቻችንም ቅንጡ ሳይሆኑ ልጆቻችን ራሱ እኮ እኛ እንደዚህ ኦቨር ስናበዛው ሲያዩ እነሱ ራሳቸው እንዴት ነው ስትሮንግ ሆነው ራሳቸውን ችለው መራመድ የሚችሉት? የእኛን ያያሉ፣ እኛ የምናደርገውን ያያሉ። እና ምንም ቢኖረንም ማድረግ ብንችልም ልጆቻችን ጠንካራ እንዲሆኑ ሪዚሊያንት ሆነው እንዲያድጉ ብናደርገው እኛ ዝም ብለን ሁሉንም ባለማቅረብ እኛም ራሳችን ሁሉንም ነገር ላይ ባለመድፋት ነው። እኔ በጣም አምናለሁ ተደስቶ መኖር ተደላድሎ መኖር፣ የለፋህበትን የጣርክበትን ኑር ደስ ይበልህ። ግን ደግሞ ድሃን አትርሳ፣ የተቸገረን አትርሳ፣ ዙሪያ ያሉትን ሰዎች ቻሪቲ በጣም አገራችን መለመድ ያለበት ብዬ ማስበው በቃ መስጠት፣ ማካፈል፣ ለሌሎች መሆን፣ ከራስ ማለፍ፣ እኔ ብቻ ሳይሆን በቃ እኛ። ምክንያቱም ክርስትና ህብረት ነዋ። ህብረትን ብንማርና መረዳዳትን ብንማር ብዬ አስባለሁ። ምክንያቱም ይሄ በስባሽ ስጋ ነው። የሚያስፈልገኝን አደርጋለሁ፣ በስርዓት እኖራለሁ። ነገር ግን ፎከሴ እዚህ ላይ መሆን የለበትም። ዘላለማዊ ማንነት ምለብስ ነኝ። ሌላ የዘላለም ቤት አለኝ። እጅ ያልሰራው፣ አይን ያላየው፣ ጆሮ ያልሰማው ቤት አለኝ እና የምድር ነገር ብልጭልጩ ነገር እዚሁ ይዞኝ ሊያስቀረኝ አይገባም። ለልጆቻችን መሆን ያስፈልጋል። ነገር ግን በቃ በልክና በመጠን ብናደርገው ከራሳችን ብናልፍ እና ጊዜያዊ እንደሆነ ይቺ ዓለም በጣም አጭር ጊዜ እንዳለችን የዘላለም ሰዎች የመጨረሻ እንደሆነ እያሰብኩ መኖር አለብኝ። ዋት ኢፍ ቱዴይ ኢዝ ማይ ላስት ዴይ። መልካም። አሁን ጥሩ ጥሩ ነገሮች እያነሳን ነው። ከዚህ ቤተሰብ፣ የቤተ ክርስቲያን መሪዎች፣ ራሳቸው ወጣቶች ብዙ ነገር ይማራሉ። ከአንቺ ተሞክሮ፣ ከአንቺ እይታ፣ ከአንቺ አመለካከት። ምክንያቱም አንዳንዱን ነገር እኔ ከምነግራቸው ከአንቺ ቢሰሙት ይቀላል በቀጥታ። ስለዚህ በጣም ጥሩ ሀሳብ ነው። ወጣቶች ላይ ምን መሰራት አለበት ብለሽ ታስቢያለሽ? ከተሞክሮች ተነስተሽ ቢሆን የምትይውን ነገር እስኪ በነጥብ በነጥብ አስቀምጭልን። እንደው እንዲህ ቢደረግ፣ ወጣቶች እንዲህ ቢሆን፣ እነሱም እንዲህ ቢያደርጉ፣ ወላጅ እንዲህ ቢያደርግ፣ ቤተ ክርስቲያን እንዲህ ብታደርግ፣ ጸጋው ደግሞ ከበዛለሽ ሀገርም እንዲህ ብታደርግ ብለሽ ጨመይበት። ግን አጠቃላይ ወጣቶች ላይ ምን ቢሰራ ይሻላል? ኢትዮጵያ የወጣቶች ሀገር ናት። ብዙ ከ50 ከ60 ከ70% በላይ ወጣት ነው ተብሎ ነው ይታሰባል። እንደዛ ነው የሚታሰበው፣ በጥናትም ስታየው እንደዛ ነው። እና ወጣትነት ከባድ ነው። መጀመሪያ ሲጀመር ስለ ወጣት እናውራ እስቲ። ወጣት ሁላችንም ወጣትነት ውስጥ አልፈናል። አንተም ወጣት ነበርክ አንድ ወቅት። አዎ። አዎ፣ እኔም አንድ ወቅት ይኖ 21 ነበርኩኝ፣ 19 ነበርኩኝ፣ 18 ነበርኩኝ፣ ይኖ 30 እያለ ይቀጥላል። እና ወጣትነት ተግዳሮት አለው። ወጣቶች ላይ መስራት ያለባት ቤተ ክርስቲያን ብቻ አይደለችም። ወጣቶች ላይ መስራት ያለበት መንግስትም ነው፣ ህብረተሰብም ነው፣ እናት አባት ነው፣ ዙሪያ ያለ ህዝብ ነው። የሁሉም ስራ ነው። ወጣት ላይ አይናችን እንደዚህ እንደማተኮሩ ያህል በቃ በአጉሊ መነጽር እንደምናያቸው ያህል ወጣቶችን ደግሞ በፍቅር ይዘን ወጣቶች ላይ ብንሰራ አገር ተረካቢ ናቸው። ወጣቶች በጣም ኤነርጂ ያላቸው ናቸው አይደለም? ብዙ ኤነርጂ ከወጣቶች አለ። ብዙ ክሪኤቲቪቲ ከወጣቶች ነው የምናገኘው። ብዙ ለውጥ የለውጥ አራማጆች ወጣቶች ናቸው። ቤተ ክርስቲያንን የሚነቀንቁ ወጣቶች ናቸው። እናት አባቶቻችን እኮ እስር ቤት ሲገቡ 20ዎች ውስጥ እኮ ናቸው። ገና እኮ ትዳር ጀምሮ እኮ ልጅ ገና ትንንሽ ድክድክ የሚል ልጆች ያሏቸው ናቸው። እና ወጣቶች ብዙ በቃ ጎጌረን ማለት በቃ ምንም ነገር የማይገድባቸው ናቸው። እና አስበው እነዚህን ነርቸር አድርገን ተንከባክበን ብናሳድጋቸው ምን አይነት ፍሬ ሊያፈሩ ይችላሉ? ወጣቶችን ላይ በ
ፍርድ ሳይሆን በፍቅር بنቀርባቸው ልክኛ እንዳላለፈን ልክኛ ተግዳሮት እንዳልነበረን ወጣትነትን እንዳላለፈነው ሁሉም ወጣትነት በየጀነሬሽኑ እኮ የተለያየ አይነት ተግዳሮት አለ። አሁን ችግሩ ምንድነው? ሶሻል ሚዲያ ሁሉንም አንድ አድርጎታልና እያንዳንዷ ነገር በቀላሉ በፈጣን ትታያለች ትታወቃለች እንጂ ሁሉም ሌቭል በእያንዳንዱ ጀነሬሽን ላይ ትልቅ ተግዳሮት አለና ያንን አለመርሳት ወጣቶች ሲሳሳቱ በፍቅር መመለስ እንደዚህ ተቀጥቷል እንደዚህ ተባሯል እንደዚህ ሆኗል ብለን ከመናሶራ ይልቅ ወድቋል አይደል መነሳት አለ በመውደቅ ነው መነሳት ያለው መውደቅን ብናከብር you know ምን ይላል practice makes it perfect ይላል አንዳንድ ጊዜ practice makes it perfect ከማለት ይልቅ መውደቅ በመነሳት እንማራለን perfection ላይ መቼ ማንደርስም ክርስቶስን በመናይ ጊዜ ያኔ ነው በቃ አልቀን ዛምን ደርሰውና ለውጥ እንደሆነ እድገት እንደሆነ መውደቅ መነሳት 20ዎቹ ስፔሻሊ በቃ ምንም ነገር አይገድበኝም መስራት የፈለኩትን ማድረግ የፈለኩትን ነገር በቃ አተኩሬ ሄጂ አገኘዋለሁ አደርጋዋለሁና በዛ ግን ብዙ መሳሳት አለ መውደቅ አለ መነሳት አለ ከዛ መውደቄ ግን ተምሬ መቀጠል እንድችል አሁን ኮሚዩኒቲና አገር ማድረግ ያለባት ህብረተሰብ ማድረግ ያለበት ሲወድቁ መነሳት ትችላለህ ምክንያቱም ማንንም ይሳሳታል ማንንም ይወድቃል ማንንም ውስጥ መጥፎ ሐሳብ ይመጣል ማስተናገድ ግን ያንን እንዳይችሉ ማድረግ ጴጥሮስም ሐዋርያው ጴጥሮስም ክዷል ይሁዳም ክዷል ጴጥሮስ በጣም ምርር ብሎ አልቅሶ ተመልሷል ይሁዳም ሐሳብን ይገባበት መጀመሪያ ሐሳብ ሲገባብን የተለያየ ሐሳቦች ወጣት ይያለ ይገባባል በቃ ምንድነው ህይወት ትርጉሙ ትላለ ምንድነው የመኖር ትርጉሙ ትላለ ሌላ ዓለም ያለ አይመስልም በቃ ያንግ ይያለ በቃ ይሄ ነው መጨረሻው ትላለ ልጅነት ወጣትነት በቃ ሁሉ ነገር ፈጣን ዲሲዥን ነው የምትወስደው ተቸኩላለ ለሁሉ ነገር ችኩል ነህ ስለዚህ ትወድቃለህ ግን ይሄንን የትራይል ኤንድ ኤረር ታይም የሃያዎቹን እንደ ራሴን ይያወቅኩ ነው ገና ዓለምን ይያወቅኩ ነው ጥፋቴን ይያየው ነው እየወደቅኩ እየተነሳው ነው 30ዎቹ ስደርስ ነው ፕራይም ኤጅ ነው በቃ ማቹርድ ይሆንኩ የምሄድበት ነው እንደዚህ ስደርስ ደግሞ እንደዚህ አሁን አባቶች ሲሆኑ ደግሞ አስበው ምን አይነት ክብር እንዳለ እናቶች ሲሆኑ ለቤተ ክርስቲያን ምን አይነት ወርቅና አስፈላጊ እንደሆኑ እናቴ ለቤተ ክርስቲያን ጠቃሚ ናት መናገር አለባት አባቴ ለቤተ ክርስቲያን ጠቃሚ ነው ለህብረተሰብ ጠቃሚ ነው ለአገር ጠቃሚ ነው መናገር አለባቸውና ወጣቶችን ሰው እንደሆኑ እነሱም ልጅ እንደሆኑ እንደሚያጠፉ ቢያጠፉም ደግሞ መመለስ እንደሚችሉ መነሳት እንደሚችሉ ተስፋ እንዳላቸው አሁን ተስፋ በመቁረጥ ውስጥ ነው ትውልድ ያለው አይደል ተስፋ ቆርጦ እኮ ነው ሰው እርምጃ ህይወቱ ላይ ራሱ የሚወስደው አይደለ እና ተስፋ ብንሰጣቸው ጭላንጭል ብናሳያቸው ይሄውኛም አልፈናል በዚህ ውስጥ ብንላቸው ብናስተምራቸው እኔም ወድቅ ያለው ይሄው ተነስቻለሁ ዛሬ በመውደቄ ውስጥ ብዙ ተምር ያለው በመውደቅ መነሳት ውስጥ ነው ዛሬ ላለኝ ማንነት እዚህ ጋር ያደረስኩት በመህረት እግዚአብሔር ማህሪ እንደሆነ እኛም ማህሪ ብንሆን ወላጆች ማህሪ ብንሆን ህብረተሰብ ማህሪ ቢሆን ልጆች ላይ በጣም ጫና ባይፈጠር እና በቃ እኛ holier than thou እንደሆነን በቃ በጣም በቃ ምንም አድርገን ማናቅ በቃ perfect ምንም ስሜት ውስጥ እንዳላለፈን ምንም ስሜታዊ እንዳልሆንን የወጣትነት ስሜት ውስጥ እንዳላለፈን ተግዳሮት ውስጥ እንዳላለፈን እንዳልተፈተንን በብዙ ነገር ተፈትነናል ሁላችንም እነሱም እንደዛው እየተፈተኑ ነው እና ማለፍ እንደሚችሉ ብንነግራቸው ተስፋን ብንሰጣቸው አሁን ብዙ ወጣት ተስፋ ያጣ ነው እኮ እየተቸገርን ያለ ነው አይደለ እና ይሄን ወጣት ተስፋ ብንሰጠው የተሻለ ነገር አለ ነገ ሌላ ቀን ነው ተሳሳት መሳሳት ጥሩ ነው ከመሳሳት ነው ማስተካከል የምታቀው መብራትን እኮ የሰራ ሰው ስንቴ ነው ግን በቃ ትራይል ኤንድ ኤረር እንኳን እኮ አይደለም በቃ እየደጋገምክ ስትሰራ ነው ወደዛ የደረሰው ብዙ መጻፎች አሉ ደግሞ የሚገርም በሚስቴክስ የመጡ መድኃኒቶች ብትል ምግቦች ብትል ብዙ አይነት ነገሮች በስተት ዞር በማለት የሆነ ነገር ይበላሽና ያ የተበላሸው ነገር ሳሙና ሆኖ ይገኛል የሆነ ነገር ሆኖ ይገኛልና ስተትን ሴሌብሬት ብናደርግ በቃ መሳሳታቸውን ለተሻለ ማንነት ነው ብንል ምክንያቱም መሳሳት ጥሩ ነገር ነው ከመሳሳት ስለሆነ ሐዋርያው ጳውሎስም በቃ እናንተ የሰቀላችሁት ይያለ በጩኸት የተነሳው መቼ ነው ከተመለሰ በኋላ እኮ ነው
በቃ ተጸጽቶ ከተመለሰ በኋላ በቃ አይያዝምኩ አይያዝም አይጨበጥም በቃ ማንንም ሊያቆመው አይችልም እና መሳሳትን በጣም እንደ ትልቅ ክፋት ባናየው እንደ ትልቅ ጥፋት ባናየውና እንደ ትልቅ ክብር እንደ ትልቅ መሸጋገሪያ ድልድይ እንደ ደረጃ በቃ እንቅፋት ሲመታን መንደርደራል አይደለ ያማ ሊያወራጣተን መጥቶ ሊሆን ይችላል ግን ደግሞ በቃ ወደፊት እንደሚያራምድ ጥፋት እንደሚያራምድ እንደምንሻሻል ብናቅ በቃ ወጣቱን እናተርፈዋለን ወጣቱ እንዴ እንደንቆላል ይያዝም ይገባው ነው አይመስልም ይመስለኛል አንድ መጽሐፍ ያነበብኩት ተዛለኝ አሜሪካዊ ጸሐፊ ነው የጻፈው ውድቀቴን ወድድኩት ይላል እና ሰውየው በጣም ከፍተኛ የሊደርሺፕ አሰልጣኝ ነው ማክስዌል በጣም ይታወቃል በአለም ላይ እና እሱ የጻፈው መጽሐፍ ተተርጉሞ አይቻለሁኝ ውድቀት በእኛ ማህበረሰብ ዘንድ የመጨረሻ ነው ግን ውድቀት የመጨረሻ አይደለም በጣም ብዙ እድል አለ እና መጽሐፉን ከዛሬ ከ15 አመት በፊት እንዳነበብኩት ትዝ ይለኛልና መጽሐፉን በማነበበት ጊዜ በህይወቴ ውስጥ የነበረው ውጣ ውረድና ተግዳሮትን ለመሻገር በጣም ያቃተኝ እኔ እንኳን ትልቁ ሰውዬ ማለት ነውና ነበረ እና መጽሐፉን ደጋግሜ ያነበብኩት ትዝ ይለኛል ከጫፍ እስከ ጫፍ አቅልሜዋለሁኝ እንትኑና ግን እርሱ ይገርመኛል ለኛ ሀገር እንደዛ መታሰብ ይቻል መጽሐፍ ራሱ ይላል ይወድቃ ይነሳምን ይላል ይሳታ ይመለስምን ይላልና ወጣቶች ቢሳሳቱም ቢወድቁም መመለስ እንደሚችሉ ልናስብ ይገባል ሲመለሱ ደግሞ እህቴ እንዳለችው ማንንም አያቆማቸው ሐዋርያው ጳውሎስ ብዙ ጊዜ እንደዚህ ብለን ሰብከነው ላይኖ ይችላል የአዲስ ኪዳንን ከግማሽ በላይ የጻፈልን እሱ ነው ግን ጳውሎስ ነፍሰ ገዳይ ነው ማለት ብዙ ጊዜ ይሄኛውን ፓርት አንሰብከውም ደሞ ተራሰው አይደለም የገደለው እስጢፋኖስ ሲገደል እኔ ዛው ነበርኩ ነው እንደውም ልብስ ተባቂ ነበርኩ ይላል ስለምናልባት ልብስ ተባቂ ብቻ ሳይሆን እንደው አልተጻፈም እንጂ መመሪያም ሰጥቶ ሊሆን ይችላል ምክንያቱም የነበረው በዛኛው ቦታ ላይ የነበረው ፖዚሽን ትልቅ ስለሆነ እና ለውጣቶች ለሌሎችም ሰዎች ለሚሳሳቱ ሰዎች እንደሚመለሱ እናስባለን እይታ የተሳሳቱ ሰዎች እንደሚመለሱ ያምናል ምን ምክር ሐሳብ አለሽ በውጣቶች ላይ እስኪ መጨረሻ ምክር ሐሳብሽን ኢትዮጵያም ህዝብ ቤተክርስቲያን አገልግሎቶች መሪዎች ውጣቶች ጎልማሶች የሚሰሙሻልና አስተላልፊላቸው የመጨረሻ ምክር ሐሳብሽን ንጉስ ዳዊት ምን ብሏል ጎልማሳ መንገዱ በምን ያነጻል ያጸዳል ጎልማሳ ወጣት ማለት ነው በቃ ሴትም ሆነች ወንድ በምን ያነጻል ሲል ፈቃዱን ህግጋቱን በመጠበቅ ከዛ ባለመራቅ ነውና ተግዳሮት ሲመጣብን ወደ ህግጋቱ ወደ እግዚአብሔር ቃል ብንጠጋ እላለሁኝ እግዚአብሔርን ብንጠራ ጠብቀኝ ብንል ምራኝ ብንል ወጣትነት ቀላል አይደለም ግን ወጣትነት ትልቅ ክብር ነው ወጣትነት መሻገሪያ ነው ወጣትነት ብዙ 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 ስጦታ ያለው ነገር ነውና ምክር የኔ እይታ ነው ብዬ አስባለሁና እይታችንን ብንከፋፈል የሰውን እይታ ብናከብር ይሄ እይታ የሚለው ፕሮግራም ራሱ በጣም የሚወደድ ስም ነው የሚወደድ ፕሮግራም ነውና ይሄ የኔ እይታ ነው የኔ ተሞክሮ ነውና ተሞክሯችንን በቃ ለለውጥ ሼር ብናደርግ እንግዲህ እኔ ለቤተ ክርስቲያን መሪዎች መካሪ መሆን አልችልም ግን ያው የኔው አስተሳሰብ ስለሆነ ዝቅ ብንልና ሁሉም መረዳዳት ቢችል ብዬ አስባለሁ ወጣቱንም በቃ በጣም ጠቃሚ እንደሆነ በቃ መድኃኒት እንደሆነ ለቤተ ክርስቲያን አስበን ብናስተምራቸው ብንወዳቸው ብናቀርባቸው ሲመለሱም ሲመጡም በቃ እንደንቁላል ይዘን ተንከባክበን ወደፊት እንዲራመዱ ኃላፊነት እንዲሰማቸው ብናደርጋቸው ምክንያቱም ትልቅ ስራ ነው ወጣት ላይ መስራት ማለት መንግስትም ቢሰራ ቤተ ክርስቲያንም ብትሰራ ሁሉም በአንድነት ሁሉም ተቋም በአንድነት በፍቅር ቢሰራ
አገር ትለወጣለች፣ ሰላም ይኖራል፣ ፍቅር ይኖራል፣ መተሳሰብ ይኖራልና ወጣቶቻችን መልካም ነገር እንዲኖራቸው እንደገና ከዚህ ከሶሻል ሚዲያ ከስልክ ተፋተን ከሰው ጋር ብንጋባ። አሁን በጣም ሁሉ ነገር እዚህ ላይ ነው በቃ ሶሻል ሚዲያ ላይ ነውና ከዛ እንላቀቅና ወደ ቤተሰባችን እንመለስ። ቤት ስንሆን አብረን ስንበላ ስንጠጣ ስልካችን ወደ ጎን እናድርገው እናስቀምጠው። አይ ኖ ዲስትራክቲቭ ነው፣ አዲክሽን ነው። ራሱን የቻለ ስልክ ራሱን የቻለ ሱስ ነው እና ራሴ ወስኜ ወደ ጎን ማድረግ አለብኝ፣ መወሰን አለብኝ፣ መምረጥ አለብኝ። እና ቤተሰብን እንምረጥ፣ ልጆቻችን እንምረጥ። ቢከብደንም አብረን እንስራ፣ እንተባበር፣ እንፋቀር። አገር ኢትዮጵያን የመሰለ አገር አለችን እና እኔ አገሬም እዚህ ነው፣ አገሬም እዛ ነው። እዚህም ላለ እዛም ላለም ሰው ነው የምናገረው፣ መሰረቴ እዛ ነው። አሁን እዚህ ግን የፈራሁበት ነው። ኢትዮጵያዊ ነኝ። ኢትዮጵያዊ እንግዲህ ከለሩን ነብር ዥንጉርጉርነቱን ይባላል እና ማንነቴን መቼም አልለቀውም፣ ኢትዮጵያዊነቴን አልለቀውም። ግን በቃ በያለንበት ኢትዮጵያውያን በጸሎት በህብረት ልጆቻችን ላይ እንስራ። ስልካችን ወደ ጎን እያደረግን ፍቅርንና አንድነትን የፋሚሊ ታይምን ህብረትን እንፍጠር። እውነተኛ የሆነ ህብረት፣ ጀንዊን የሆነ ህብረት፣ ሀምብል የሆነ ህብረት ይኑረን ብዬ እናገራለሁ። እናንተንም ማመስገን ፈልጋለሁ። በዚህ አጋጣሚ እግዚአብሔር ይባርክህ ስለጠራኸኝ፣ ከእኔ መስማት ስለወደድክ፣ የኔን ተሞክሮ እንድናገር ስለወደድክ እና ቤተሰቦቼን በጣም ነው ማመሰግናቸው። አባቴን፣ እናቴን፣ ወንድሞቼን ሲድራቅ፣ ሚሳቅ፣ አብድናጎ፣ ኢየሩሳሌም፣ ሳሮን፣ እኔ ከአብነሽ እና ሁሉም በቃ በህይወቴ ትልቅ ስራ የሰሩ ስለሆነ ሁሉንም ባለቤቴን፣ ልጄን፣ አሁን እሱ ይዞ ያለው እሱ ነው እና የሁሉም ውጤት ስለሆንኩኝ በቃ ሁሉንም ማመስገን ፈልጋለሁ። ሁላችሁንም እግዚአብሔር ይባርካችሁ። ኢትዮጵያን ሰላም ያርጋት። አመሰግናለሁ። አድማጭ ተመልካቾቻችን ይህ እይታ ነው። ዛሬ ከአብነሽ ግርማ ዘውዴ ጋር የነበረን ቆንጆ ቆይታ በዚህ ይጠናቀቃል። ከአብነሽ ወጣት ነች፣ ተሞክሮዋን በሰልፊው በጥልቀት አሳይታናለች። ከዚህ ብዙ ልንማርበት እንችላለን፣ ብዙም ልናተርፍበት እንችላለን። ከዚህ ተነስተን ደግሞ በቀጣይ ወጣት ሴቶችና ወንዶችን የዚህ የአመራር የእይታ ፕሮግራም አካል እናደርጋለን። በሶሻል ሚዲያ ላይ በተለያየ መንገድ ሀሳባችሁን አስቀምጣችሁልኛል፣ ይህም ፕሮግራም ሸር በማደርግበት ጊዜ። ስለዚህ ከዚህ በኋላ በቀጥታ በስክሪኑ ላይ ኢሜይል አስቀምጥላችኋለሁ። ስለ ፕሮግራሙ ያላችሁን አስተያየትና ጥያቄ እዛ ላይ እንድታስቀምጡ እጠይቃችኋለሁ። በሚቀጥለው ሳምንት በአዲስ ሐሳብ በአዲስ እንግዳ ወደ እናንተ እንመጣለን። ይህ እይታ ነው፣ በኤክሌሽያ ሚዲያ ስር የሚቀርብ። ሻሎም።